በአንድ ወቅት ትንሽ ከተማ ውስጥ ማክሲም የሚባል ልጅ ይኖር ነበር። በጣም ሰነፍና ስራ ማዘግየት ልማድ ነበረበት። ሁልጊዜ አስቸኳይ ስራውንና ተግባራቱን በማዘግየት የፕሮክራስቲኔሽን ሰለባ ነበር። በዓለም ውስጥ ያለው ጊዜ ሁሉ የሱ ይመስለው ስለነበር ትምህርቱን ወይም ትኩረት የሚያስፈልገውን ማንኛውንም ነገሩን ለማከናወን አይጣደፍም ነበር። ይህ ልማድ በትምህርት ቤት ብቻ ሳይሆን በብዙ የህይወት ክፍሎች ወደ ኋላ እንዲቀር አድርጎታል። ሁልጊዜ ጓደኞቹ ከፊት ይቀድሙት ስለነበር እሱ ወደ ኋላ መቅረቱ ይሰማው ነበር። ይህ ያሳሰበው የማክስ ቤተሰብና መምህራኖቹ ብዙ ጊዜ አስቀምጠውት የጊዜን አስፈላጊነት ለማብራራት ይሞክሩለታል። ማክስ ጊዜ እንደ ወንዝ ነው አንዴ ካለፈ በኋላ መልሰ ልታመጣው አትችልም ይሉታል አባቱ። ነገር ግን ማክስ በግዴለሽነት ተከሻ ፈገግ ብሎ ቀኑን ይቀጥላል። የጊዜው አሸዋ በጣቶቹ መሃል ውስጥ እየፈሰሱ እንደሆነ ሳይረዳ አንድ ቀን አንድ በጣም ጠቢብ የሆነ የዜን መነኩሴ ወደ ማክስ ከተማ መጣ። ይህ መነኩሴ ስለ ህይወት ብዙ ስለሚያውቅና እንዴት በአግባቡ እንደሚኖርም አዋቂ በመሆኑ እስከ ሩቅ አገር ድረስ ባሉ ሰዎች በስፋት ዝነኛ ነበር። ብዙ ሰዎችም ህይወታቸውን የተሻለ የሚያደርግ ነገር ለመማር ተስፋ በማድረግ ከየቦታው እሱን ለማዳመጥ መጡ። ማክስም ከሁሉም ሰው እንዴት የተሻለ እንደሚሆን ለማወቅ በጣም ስኬታማና ደስተኛ ለመሆን ይህ የሱ ድል ሊሆን እንደሚችል አስቦ ነበር። እናም ማክስ አንዳንድ ምስጢራዊ ምክሮችን ለማግኘት ተስፋ በማድረግ ይህንን መነኩሴ ለማየት ሄደ። በመጨረሻም መነኩሴው ጋር ቀርቦ መነኩሴው እባክህ እርዳኝ አለው። በህይወቴ ጥሩ እየሰራው እንዳልሆነ ይሰማኛል። ሁሌም ከጓደኞችና የክፍል ጓደኞች የኋላ ነኝ። ከሁሉም የተሻለ መሆን እፈልጋለሁ። ንገረኝ፣ ምን ማድረግ አለብኝ? መነኩሴው ማክስን በደግ አይኖች ተመልክቶ ልጄ ሆይ ያጋጠመ ችግር ለጊዜ ዋጋ ስለማትሰጠው ነው። ልብ አላልክም እንጂ ማድረግ ያለብህን ተግባር ለሌላ ጊዜ በማዘግየት ፕሮክራስቲኔት በማድረግ ውድ ጊዜህን ታባክናለህ። አንድ ቅጽበት ከሄደች በኋላ ለዘላለም ተመልሳ አትመጣም። አንድ ታሪክ እነግርሃለሁ እና ምናልባት የተሻለ ይገባሃል። ማክስ ህይወቱን እንዲለውጥ የሚረዳውን ማንኛውንም ታሪክ ለመስማት በመጓጓት ራሱን ነቀነቀ። ከብዙ ጊዜ በፊት በጣም ሰጪና ደግ የሆነ ንጉሥ ይኖር ነበር። ለህዝቡ በጣም ያስባል። ሁልጊዜም ፍላጎታቸውን ለመርዳት ካጠገባቸው ነበር። አንድ ቀን በትምህርት ዘመኑ አብሮት የተማረ አንድ የድሮ ጓደኛውን አገኘ። ይህ ጓደኛው በጣም ሰነፍና ድሃ ሆኖ በህይወት ምንም ጥሩ ሁኔታ ላይ አልነበረም። ምንም አይነት ስራ፣ ገንዘብ አልነበረውም። ማንምም አያከብረውም ነበር። ብዙ ጊዜ በተደጋጋሚ ህይወት ለሱ ፍትሃዊ እንዳልሆነ እየተናገረ በችግሮቹ ሌሎችን ተጠያቂ ያደርጋል። ንጉሱም ይህን የድሮ ጓደኛውን አይቶ በእሱ እንደዚህ መሆን በጣም አዘነ። ስለ ህይወቱና ለምን ያን ያህል እየታገለ እንደሆነ ጠየቀው። ጓደኛው ኦ ንጉሥ ሆይ፣ ለምን እንደማይሳካልኝ ማወቅ አልችልም። ስራ ለማግኘት ስሞክር ሰው አይፈልገኝም። በሰዓቱ ምንም አይነት ስራ አይሰራም ብለው ሰዎች ወሬ አሰራጭተውብኛል። ግራ ገብቶኛል እና ምን ማድረግ እንዳለብኝ አላውቅም። ንጉሡ ለአፍታ አሰበና እነሆ አንድ ሐሳብ ልስጥ። ዛሬ ፀሐይ ሳትጠልቅ ወደ ቤተ መንግሥቴ ናና የፈለግከውን ያህል ወርቅና ጌጣጌጥ ውሰድ። ጓደኛው ጆሮውን ማመን አቃተው። በጣም አመሰገነና ወደ ቤቱ ሮጦ ሄዶ ለሚስቱ ነገራት። እሷም ተደሰተችና ወዲያውኑ እንዲሄድ ነገረችው። ጓደኛው ግን እንዲህ አለ፣ አሁን መሄድ አልችልም። አሁን በጣም ርቦኛል። መጀመሪያ እንብላ። እናም ሚስቱ በፍጥነት ምሳ አዘጋጀችለት። ሀብቱን ለመሰብሰብ በዓለም ላይ ያለው ጊዜ ሁሉ እንዳለው በማሰብ ቀስ ብሎ በላ። ከምሳ በኋላ የእንቅልፍ ስሜት ተሰምቶት በመጀመሪያ ትንሽ የእንቅልፍ ናፕ ለመውሰድ ወሰነ። ይሁን እንጂ ያቺ አጭር እንቅልፍ ወደ 2 ሰዓት እንቅልፍ ተለወጠች። ከእንቅልፉ ሲነቃ ከሰዓት በኋላ ሆኖ ነበር። አንዳንድ ከረጢቶችን ይዞ ወደ ንጉሱ ቤተ መንግስት መሄድ ጀመረ። በመንገዱ ላይ በጣም ሞቃትና ፀሐያማ ስለነበር ከመቀጠሌ በፊት በጥላ ስር ትንሽ ማረፍ አለብኝ ብሎ አሰበ። ስለዚህ አንድ ዛፍ አገኘና ተቀመጠ። ያገኘው ጥላ፣ ቀዝቀዝ ያለው ንፋስና ጥሩ የአየር ሁኔታ እንደገና እንዲተኛ አደረገው። በዚህ ጊዜ ለ4 ተጨማሪ ሰዓታት ተኛ። በመጨረሻ ከእንቅልፉ ሲነቃ ምሽት ላይ እንደደረሰና ፀሐይ እየጠለቀች እንደሆነ ተረዳ። ደንግጦ ወደ ቤተ መንግስት መሮጥ ጀመረ። ግን እዚያ ሲደርስ በጣም ዘግይቷል። ፀሐይዋ ሙሉ በሙሉ ጠልቃለች። የቤተ መንግስቱን በሮች ተዘግተዋል። ሰነፉ ጓደኛ ውጭ ቆሞ ጥልቅ የጸጸት ስሜት ተሰማው። ጊዜውን ዋጋ ባለመስጠቱ ሀብታም የመሆን ትልቅ እድልን አጣ። አሁን መነኩሴው በጸጥታ ስለ ታሪኩ እያሰበ ያለውን ማክስ ተመለከተው። አየህ፣ መነኩሴው ቀጠለ፣ ጊዜ እንደ ውድ ሀብት ነው። በጥበብ ካልተጠቀምክበት ሊኖርህ የሚችል ትልቅ ነገርን ታጣለህ። እንደ ንጉሱ ጓደኛ አትሁን፣ ጊዜህን ዋጋ ስጠው፣ ከቶም አታባክ ነው። ማክስ መናገር ተስኖት ነበር። ስህተቱን ተረድቶ አፈረ። ለዚህም መነኩሴው ለሰጠው መመሪያ አመሰገነና ለመለወጥ ቆርጦ ተነስቶ ቃል ገባ። ጊዜ ውድ እንደሆነና መጥፋት እንደሌለበት ተረዳ።
ወደ ቤቱ ተመልሶ ሄዶ ጊዜውን በአግባቡ በመጠቀም በአላማው ላይ አተኩሮ መስራት ጀመረ። ቀስ ብሎ ሰነፍ መሆንና ማጓተትን ወይም ፕሮክራስቲኔሽንን አቆመ። ከጊዜ በኋላ ማክስ ስኬታማ ሆኖ እጅግ ደስተኛ ሆነ። መነኩሴው ባስተማረው ትምህርት ለጊዜው ዋጋ እንዲሰጠውና በሚገባ እንዲጠቀምበት ስላደረገው አመስጋኝ ነበር። በህይወታችን ጊዜ እንደወርቅ ነው። ያለን በጣም ልዩ ነገር ነው። ደስተኛ እንድንሆን በሚያድርጉን ወይም እንድናድግ በሚረዱን ዋና ዋናዎቹ ነገሮች ላይ ማተኮር አለብን እንጂ ዋጋ በማያመጡ ነገሮች ጊዜያችንን ማባከን የለብንም። የፈለከው ምንም ነገር ልታደርግበት የምትችል አንድ ሙሉ ቀን እንዳለ አስብ። ቀኑን ሙሉ ቁጭ ብለህ ብታሳልፈው ቀኑ ሲያልቅ ምንም ዋጋ ይዞልህ አይመጣም። አዲስ ነገር ለመማር ከተጠቀምክበት፣ የሆነ ሰው ከረዳህበት ወይም በፕሮጀክት ላይ ከሰራህ ግን ቀንህን እንዴት እንዳሳለፍከው ጥሩ ስሜት ይሰማሃል። ጊዜህን ካከበርክ ጊዜ ያከብርሃል የሚል አባባል አለ። ግን ለጊዜህ ትኩረት ካልሰጠህና ግድ የለሽ ከሆንክ ታላቅ ነገሮችን የመስራት እድሉን እንደመጣል ነው። እስቲ አስብ፣ የሆነን ሰው አንድ ደቂቃ ዘግይቶ ከቤት ስለወጣ ብቻ አውቶቡሱ ያመለጠውን፣ ያ አንድ ደቂቃ ትልቅ ልዩነት አድርጓል አይደል? ወይም አመቱን ሙሉ ያላጠናና ፈተናውን የወደቀ ተማሪን አስብ፣ አንድ አመት ሙሉ ከሸፈ። ጊዜያቸውን በአግባቡ የሚጠቀሙ ሰዎች አስደናቂ ነገሮችን ሊሰሩ ይችላሉ። ነገር ግን ጊዜያቸውን የሚያባክኑ ጊዜው ያልቃል፣ ከዛ በኋላ ግን ይጸጸታሉ። ህልሞችህንና ማድረግ የምትፈልጋቸው ነገሮች ካሉ አትጠብቅ፣ ጀምር። ውድ ነገር የማግኘት እድል እንደነበረው ግን በጊዜው ለመያዝ ለማከናወን በጣም ሰነፍ እንደነበረው ሰው መጨረሻ እንዲሆን አትፈልግም። ስለዚህ ሁልጊዜ ጊዜህን በጥሩ ሁኔታ መጠቀም እንዳለብህ አስታውስ። ከምትወዳቸው ጋር የምታሳልፋቸውን ትንንሽ አስደሳች ጊዜዎችህንም አጣጥማቸው። እነዚያ ጊዜያት ውድ ናቸው። ጊዜህን በአግባቡ ስትጠቀም ግቦች ላይ ትደርሳለህ፣ እናም ደስተኛ ህይወትን ትኖራለህ።